ተመልካቾቻችን ይሄ ቴክ ታይም ነው ቴክ ታይም በፕራይም ሚዲያ የምናቀርብላችሁ የቴክኖሎጂ ሾው ነው ይሄን ሾው ይዘንላችሁ መንቀርበው እኔ ናኦል እኔ ካሊብ ነኝ እንግዲህ በዚህ ቴክ ታይም ፕሮግራማችን ላይ የተለያዩ ሳይንስ ዘርፎችንና የቴክኖሎጂ ውጤቶችን የምናወይበት ፕሮግራም ነው የሚሆነው ዛሬ ይዘንላችሁ የቀረብነው ስፕሬ ድሮን ወይ ደግሞ ጸረ ተባይ መርጫ ድሮኖች ናቸው ይህ ድሮኖች ለጸረ ተባይ መንፊያ ለአግሪካልቸር እና አሁን ከወቅታዊ ጊዜ ጋር ያለው ለኮቪድ-19 ዲስኢንፌክታንት መርጫ ድሮኖች ናቸው እንግዲህ ይሄ ድሮን ምን ይመስላል የሚለውን ቴክኖሎጂውን አጥር ባለመልኩ የምንገልጽላችሁ ነው የሚሆነው እንግዲህ ተከታትለን እንመለስ ዛሬ ይዘንላችሁ የቀረብነው ስፕሬ ድሮን ስለ አካላቶች የቦዲ አካላቶችን እናወራለን የመጀመሪያው ፕሮፔለርስ ከፕሮፔለር እንጀምር የዚህ ስፕሬ ድሮን ፕሮፔለሩ ከካርቦን ፋይበር የተሰራ እና ይሄን ድሮን ለኢንዱስትሪ ፐርፐስ ለተሰራ እሱ መቋቋም የሚችል ካርቦን ፋይበር ፕሮፔለር አለው የቀረው ይሄ የፕሮፔለሩ እጀታ ነው ከዛ ውጪ ዋናው የድሮኑ ኮንትሮለር ወይ ፍላይት ኮንትሮለር እዚህ ውስጥ ይገኛል በዛ በተረፈ ባትሪ አለን ድሮኑን ኃይሉን የሚያገኘው ድሮኑ ከነዚህ ሁለቱ ባትሪዎች ነው ከዛ ውጪ ድሮኑ ጸረ ተባይ የሚረጨው ስለሆነ ይሄ ነጩ ከስር የሚታየው ደግሞ 10 ሊትር ፈሳሽ መያዝ የሚችል ጀሪካን ነው ከሱ ውጪ ድሮኑ ጂፒኤስ አለው ኤሌክትሮኒክ ሲስተም አለው ውስጡ ሞተሮቹ ጫፍ ጫፍ ላይ የሚታዩት እነዚህ ክብ ቦክሶች ሞተሮቹ ናቸው እና ለአንተ አስተላልፋለሁ ቴንክ ዩ ናው እንግዲህ የድሮን ቴክኖሎጂ በየጊዜው የተሻሻለ የመጣበት ጊዜ ላይ ነው ያለ ነው ሜንሊ ድሮን የሚሰራበት ቴክኖሎጂዎች ውስጡ በጣም ብዙ ሴንሰሮች ይዟል ስቴብል ሆኖ እንዲበር የሚያደርገው ምንፈልግበት ቦታ እንድንሄድ የሚያደርገው ሴንሰሮች በውስጡ የተለያዩ ሴንሰሮችን ይዞ ነው ያለው እና ፎር ኤግዛምፕል እዚህ ጋር የምናየው የስፕሬ ድሮን ባጭሩ ከ10 የሚበልጡ ሴንሰሮች ውስጡ አለ እና ዋና ዋናዎቹን ለመጥቀስ ያክል ጃይሮስኮፕ የምንለው ሴንሰር አንጉላር ሬቱን ሴንስ እያደረገልን በዜድ አክሲስ ወይ ወደ ላይ ወደ ታች ወደ ጎን ይሄን ሴንስ እያደረገልን ኮንትሮል የምናደርግበት ሴንሰር ነው አክሰለሮሜትር ደግሞ የምንለው አለ አክሰለሮሜትር ደግሞ ማለት ቼንጅ የአክሰለሬሽን ቼንጅ አክሰለሬሽን ማለት ምን ማለት ነው የፍጥነት ለውጥ ማለት ነው አንድ ሰው ፍጥነቱን በምን ያህል እየለወጠ እንደሆነ አንድ ኦብጀክት በምን ያህል እየለወጠ እንደሆነ የሚነግረን ዩኒት ነውና ያንን ሴንስ የሚያደርግ ኦብጀክት አለ ከፍተን ብናየው እዚህ ውስጥ ማለት ነው እና ስፒዱን ኮንትሮል እናደርግ የት አንድ ቦታ በምን ያህል ስፒድ እየሄደ እንደሆነ ሴንስ የሚያደርግልን ሴንሰር ነው ሶስተኛ በዋናነት ደግሞ ማግኔቶሜትር የምንለው አለ ማግኔቶሜትር ማለት ከምድራችን በራሷ ማግኔቲክ ፊልድ አላት የምታመነጨው ያንን ማግኔቲክ ፊልድ ሴንስ በማድረግ የቱ ጋር እንዳለ የጂፒኤስ ቴክኖሎጂንም እሱን ተጠቅመን ማድረግ የምንችልበት ከሱ ባለፈ ደግሞ ያልጠበቅ ነው እንቅስቃሴ ቢያመጣ አካባቢው ላይ ያለውን የማግኔቲክ ፊልድ ለውጥ በማወቅ ወዲያው ሴንስ በማድረግ ይነግረናል ልክ እንደዚህ የመሳሰሉት የተለያየ ሴንሰሮችን ይዞ በምንፈልገው ስታቢሊቲ ይበርልናል ማለት ነው ከዛ ባለፈ ደግሞ የትኛውም ድሮን በተለያየ ሞዴል ቢሆንም ፍላይት ኮንትሮለር የምንለው ቴክኖሎጂ አለ ውስጥ ከፍተን ብናየው ፍላይት ኮንትሮል ቴክኖሎጂ ማለት እነዚህን የምንላቸው ሴንሰሮች በውስጡ እየያዘ እንደ ኢንፑት እየወሰደ የምንፈልገውን አውትፑት ማለት በምን አይነት ፍጥነት መሄድ እንዳለበት ወደ ፕሮፐለሩ የሚመጣውን ከረንት እየተቆጣጠረልን ከፍታና ዝቅታ በምንሰጠው ጊዜ በፍላይት ኮንትሮል በኩል እያለፈ ነው የምንፈልገውን አውትፑት ምናገኘውና እዚህ ጋር የምናየው ድሮን ባጭሩ K3A የሚባል ፍላይት ኮንትሮል የያዘ ድሮን ነው ስለዚህ ባጭሩ በእንደዚህ አይነት ቴክኖሎጂ የሚንቀሳቀስ ኦብጀክት ነው ማለት ነው ልክ ነው ያልከው ካሌብ እና እዚህ ፊል ለፊታችን የሚታየው ትቦ አረጓዴ ጫፍ ያለው ውሃው ወይ ደግሞ እዚህ ውስጥ ያለው ማንኛውም ፈሳሽ የሚወጣበት ትቦ ነው ያ ትቦ ቀጥታ ከዋናው ከነጩ ጀሪካን ጋር ነው የሚገናኘው ነጩ ጀሪካን ደግሞ 10 ሊትር ካፓሲቲ ያለው ማለት ነው ይሄ ጸረ ተባይ ሚረጨው ድሮን
አግሪካልቸር ላይ ትልቅ ኢምፓክት ያሳያል። ለምንድን ነው አሁን ጸረ ተባይ እየተረጨ ያለው? በሰው ልጅ ነው እና እንዴት ነው የሚረጩት? በቀን ከ1.2 እስከ 1.5 አካባቢ ሄክታር ጸረ ተባይ መርጨት ይችላሉ። እና ይሄ ጸረ ተባይ መርጫ ድሮን ትልቅ ኢምፓክት የሚያሳየው በቀን እስከ 65 ሄክታር መርጨት ይችላል። 65 ሄክታር ላይ ጸረ ተባይ ሲረጭም ኤፊሽንሲው ሃይ ነው ማለት ድሮኑ መጀመሪያ ጥናት ያደርጋል። የአግሪካልቸሩን ፊልድ ወይ ደግሞ ሜዳ ምን አይነት መረጨት እንዳለበት ለይቶ ስለሚያቅ መረጨት ያለበት ቦታ ቆጥቦ ይረጫል። መረጨት ያለበት ቦታም ቆጥቦ መረጨት ያለበትን ውስን አማውንት ይረጫል ማለት ነው። ካለ ቴንክ ዩ ናውል። እንግዲህ ከዚህ በተጨማሪ እዚህ ጋር የምናየው ድሮን ስለ አግሪካልቸር ላይ ስላለው ሴክተር እንዴት ስፕሬ እንደሚያደርግ ናውልም ገልጦልናል። ከዛ ባለፈ ደግሞ አሁን የኮቪድ-19 ስርጭትን ለመከላከል የዲስኢንፌክታንት አንድ ቦታ ላይ ያስፈልጋል ተብሎ ታሰበበት ቦታ ላይ ዲስኢንፌክታንት መርጨት የሚችል አቅም አለው። እናም ከዚህ በተጨማሪ ደግሞ አለማችን ላይ የተለያየ አይነት ድሮኖች እየተመረቱ ነው ያሉት። እዚህ ጋር የምናየው አሁን ባለ 6 ክንፍ ወይም ደግሞ 6 ዊንግ የሚባል ነው። ልክ እንደዛ ባለ 4 አለ፣ ባለ 3 አለ። ፊክስ ዊንግ ደግሞ የምንለው አለ፣ እንደዚህ ሮተር ያልሆነ በተለያየ አገልግሎት ላይ የሚውሉ የተለያየ ድሮኖች አሉና እነዛ ድሮኖች አለማችን ላይ እኛ ከምንገምተው ከምናስበው በላይ የተለያየ አገልግሎቶችን እያገለገሉ ይገኛሉና እዚህ ሀገርም ራሱ በአሁኑ ጊዜ አሁን ባለንበት ጊዜ ላይ የድሮን አገልግሎት በየጊዜው ዲማንዱ እየጨመረ ሰዎችም የዚህ አገልግሎት እያወቁ የመጡበት ጊዜ ላይ ነው ያለ ነው። ቴንክ ዩ ካሌብ። እና ይሄን ስፕሬ ድሮን መናበርበት መንገድ አለ። ድሮኑ ከመነሳቱ በፊት ፕሪ ፍላይት ወይ ደግሞ ከበረራ በፊት ማድረግ ያለብን ጥንቃቄዎች አሉ። ምንድን ነው? መጀመሪያ ድሮኑ ራሱ አቅሙን ማየት አለብን። ዝም ብለን ማንሳት አንችልም ማሽኑን። ሁሉም ፕሮፔለሮች ወይ ደግሞ ክንፎቹ ተዘርግቶ እንዳሉ ቼክ ማድረግ አለብን። ከሱ ባለፈ ደግሞ ፍላይት ኮንትሮለር ሲስተሙ አረንጓዴና ቀይ የሚያሳይ ኤልኢዲ ማብራት አለው። ሁሉም ኤልኢዲ ማብራቶች አረንጓዴ መሆናቸውንና ለበረራ ሬዲ መሆኑን ማሳየት አለብን። ከዛ ባለፈም የተወሰኑ ሴንሰሮች ካለብሬት መደረግ አለባቸው፣ ወይ ደግሞ ይሄ ድሮን ዓለም ውስጥ የት እንዳለ ልንነግረው ይገባል ማለት ነው። እዚህ እንዳለና ምን መስራት እንዳለበት ልንነግረው ይገባል። እሱን የምንነግረው ደግሞ ይሄን ፍላይት ኮንትሮለር በመጠቀም ነው። ፍላይት ኮንትሮለሩ የተወሰኑ ጆይስቲኮች አሉት ወይም የሚንቀሳቀሱ ኖቦች አሉት። ከሱ ውጪ ስማርትፎን ወይ ደግሞ ኤኒ ስማርት ታብሌት በመጠቀም ድሮኑ የት እንዳለ ማየት እንችላለን ማለት ነው። በተጨማሪ ይሄን ኖቦች እየጠቀምን እያበረን ነው ድሮኑ ማንፈልገው ቦታ እየሄደ ከሆነ ወይ ደግሞ ማንፈልገው ሌላ ኤክስተርናል ሊሆን ለምሳሌ ወፍ ሊሆን ይችላል የመሳሰሉት ወይ ወደ ማውንቴንስ እየጠጋ እየሄደ ከሆነ ሴፍቲ ሞድ ኦን በማድረግ ድሮኑ የነበረበትን ቦታ አስተዋሶ መጥቶ ሴፍሊ ላንድ ማድረግ ይችላል ማለት ነው። ተመልሶ እዛ ቦታ ቁጭ ይላል። ከዛን ለሚቀጥለው ሚሽን ሬዲ ማድረግ እንችላለን ማለት ነው። እንግዲህ ዛሬ ይሄን ድሮን በአግሪካልቸር ላይ ስላለው አገልግሎት ነው ያወራ ነው። ከዚህ ባለፈ ደግሞ በዚህ ሰዓት በፎቶግራፊ ላይ ማፒንግን አስፈላጊ በሆነ ሴክተር ላይ ሰርቬላንስ ማካሄድ ስንፈልግ ወይም ደግሞ አንድ ነገር ከርቀት ሆነ መቆጣጠር በመፈልግበት ጊዜ ስለ ኢንተርቴንመንት ላይ ራሱ የተለያዩ ኢንተርቴንመንት ድርጅቶች የኢንተርቴንመንት አካል በድሮን እየተጠቀሙ የፊልም ቴክኖሎጂ አሁን ፊልሚንግ ራሱ በድሮን እየተሰራ ከተለያየ ርቀቶች ላይ አስፈላጊ ቀረጻ በሚያስፈልግበት ጊዜ ድሮን እየተጠቀምን ያለ ነው። ከዛ ባለፈ ዋይልድ ላይፍን ኮንትሮል ማድረግ በምንፈልግበት ጊዜ ኢንደሚክ የሆኑ እንስሳቶችን መቆጣጠር ስንፈልግ ዴይ ቱ ዴይ ቁጥጥር የሚያስፈልጋቸው አካላቶችን በድሮን በዚህ ሰዓት እየተጠቀምን ያለ ነው። ከዛ ባለፈ እንግዲህ አለማችን ላይ ሁሉ የትኛውም የሚሊታሪ አካል ለተለያየ አገልግሎት ድሮን እየተጠቀመን ያለው ከዚህ በጣም በረቀቁ ሁኔታ የሚሰሩ ድሮኖች አሉና እነዛን ድሮኖች እየተጠቀምን ነው እየተገኘ ያለ ነው። ከዛ ባለፈ ደግሞ ድሮን አሁን በጣም አገልግሎት ላይ እየዋለ ያለው የዳሜጅ ኮንትሮል፣ ለምሳሌ አንድ ቦታ ላይ እሳት አደጋ ቢነሳ አንድ አደጋ ቢደርስ ሰው መሄድ የማይችልበት ቦታ ድሮኖች በፍጥነት ሄደው ያንን ነገር ኮንትሮል የምናደርግበት ሁኔታ እየፈጠሩልን ያለ ነው። አዎ፣ እንዳልከው ከዚህ በጣም የረቀቁ ድሮኖች በተለያየ ሞዴል፣ ይሄ ባለ 6 ክንፍ ነው።
ባለ ፊክስ ዊንግ የሚባል አለ። ፊክስ ዊንግ ደግሞ ብዙ ጊዜ ለሎንግ ዲስታንስ መብረር ስንፈልግ፣ ለምሳሌ ከዚህ ተነስተን ወደ ሱዳን፣ ከሱዳን አልፎ ዓለምን መዞር የምንችልበት ሚንስ አሉ። ትላልቅ ሬንጅ መብረር የሚችሉ ይሄ በባትሪ የሚሰራ ድሮን ሲሆን፣ በነዳጅ የሚሰሩ ድሮኖች አሉ። ግን ካሌብ ቅድም እንዳልከው የድሮን አፕሊኬሽኖች በጣም ብዙ ቢሆኑም ለዚህ ሀገር ዋናው ታርጌት አድርገን እየሰራን ያለ ነው እና ኢምፓክት ማምጣት የሚችለው ምንድን ነው? አንዱ አግሪካልቸር ነው። ሌሎቹ ደግሞ ለጤና ላይ የመድኃኒት ወይ ደግሞ በአስቸኳይ የሚፈለጉ የሜዲካል ሰፕላዮች፣ ለምሳሌ ደም ሊሆን ይችላል። እሱን ወደሚፈለገው ሪሞት ኤሪያ በፍጥነት ለማድረስ መጠቀም የምንችላቸው ዩኤቪ ወይ ድሮኖች ናቸው እነዚህ። ከዛም ባለፈ ደግሞ ለአርበን ፕላኒንግ፣ ለምሳሌ የከተማ ካርታ ለማንሳት ወይ ደግሞ ከተማ አርበን ፕላኑን ራሱ ለማውጣት በዚህ ድሮኖች በመጠቀም አርበን ፕላን ማድረግ እንችላለን። ከዛ ባለፈ ደግሞ ድሮኖች ለሺፒንግ ወይ ደግሞ እቃ ለማጓጓዝ መጠቀም እንችላለን። እቃ ማለት ማንኛውም ካርጎ የሆነ ከሜዲካል ውጪ ማለት ነው። እሱንም ለማጓጓዝ መጠቀም የምንችለው ቴክኖሎጂ ነው። እንግዲህ ተመልካቾቻችን እንደተከታተል ነው የጸረ ተባይ ወይም የስፕሬድ ድሮን ቴክኖሎጂ ምን እንደሚመስል ባጭሩ ለማሳየት ሞክረናል። እንግዲህ እንደተረዳችሁ ተስፋ እናደርጋለን ቀጣይ ከአዲስ ቴክኖሎጂ ከአዲስ ፕሮግራም ጋር ይጠብቁን። ፕሮግራሙን ያዘጋጀላችሁ እኔ ካሌብ ነኝ። እኔ ናኦል ነኝ። ሰላም።